ክፍል 14 በተለያዩ አጋጣሚዎች ብዙ ወንዶች የፍቅር ጥያቄ ቢያቀርቡላትም ላንዳቸውም ልቧን ለመስጠት አልፈቀደችም። በገንዘብና በወርቅ ስጦታ ሊደሏት ሞከሩ፣ አልተሳካላቸውም። ጭራሽ ወንዶችን ሁሉ ትሸሽ ጀመረ። ሂሩት በሷ ሁኔታ በጣም ግራ ተጋባች። ተስፋነሽ፣ ለምንድነው ጓደኛ የማትይዥው? ስትል ጠየቀቻት። እንደ ማፈር አንገቷን አቀርቅራ ዝም አለች። ንገርኝ እንጂ ችግር አለ እንዴ? ብላ ድጋሚ አፋጠጠቻት። ምንም ችግር የለም፣ ኧረ ብቻ ስለማልፈልግ ነው አለች ፈርጠም አድርጋም። እንዴ እስከ መቼን የማትፈልጊው? አሁን እኮ ትልቅ ልጅ ነሽ። ደግሞ ከዚህ ሁሉ ጠያቂ ከፈረንጁ ካበሻው መሃል አንድ ላንች እንኳን የሚሆን ጠፍቶ ነው? በእውነት ልክ አይደለሽም። በአንቺ ሕይወትና ፍላጎት ውስጥ ጣልቃ ልገባም ብዬ የራስሽ ምርጫ ስጠብቅ ዝም አልኩሽ እንጂ ጥሩ ኑሮ ያላቸውና በጣም የተማሩ ሰዎች በየጊዜው ያስቸግሩኛል። እሷን ቀርባቸው አነጋግሩ ብዬ ስልካቸው አንቺ ሆዬ ጽጌረዳ ሾ ትሆኝባቸዋለሽ። ግን እስከ መቼ ድረስ? ዕድሜሽ እየጨመረና እያረጀሽ እንደምትሄጂ አታውቂም እንዴ? በዛ ጊዜ አሁን የሚንጋጋው ፈላጊሽ ሁሉ ዞር ብሎ አያይሽም። እቺ ደግሞ ያለፈባት እያሉሽ ትኩስና ያልጠወለጉ አበባዎቹን ፍለጋ ይሄዳሉ። በቃ ያኔ አንቺ የተበላሸ ፓፓ እየሆነች ትቀሪያለሽ። እናም ካሁኑ አስቢበት ፕሊስ። ተስፋ ነግሬሻለሁ፣ ኋላ እንዳይቆጭሽ አለቻት። ሂሩት ፊቷ ሁሉ በንዴት እየተለዋወጠ ሆሆይ፣ ካልወንድ መኖር አይቻልም እንዲህ ምንድን ነው ነገሩ? አለች ተስፋነሽ ለራሷ ከሐሳቧ ጋር። ይሄው እናያለን ወንዶቹ የሚሰሩትን። ዛሬ አያትን በፍቅርሽ ተቃጠልኩ፣ አበድኩ፣ ከነፍኩ፣ ክንፍ አውጥቼ መብረሬ ነው ይልና እጁ ካስገባት በኋላ እሷ እውነተኛ አፍቃሪ ጓደኛ አገኘው ብላ አካሏንና ልቧን ስትሰጠው ሙሉ ለሙሉ ቀልቧ ከእሱ ጋር መሆኑን ያረጋግጥና ጣፋጭ መዓዛና ወዟ እንደ ሸንኮራ አገዳ መጠጥ አድርጎ ሲጨርስ ትላንት የፍቅር ኑዛዜ በተናዘዘበት አንደበቱ ዛሬ ደግሞ የጥላቻና የንቀት ጸያፍ አነጋገር አውርዶባት ያን እንደ ጣዖት ያመልከ የነበረውን ሰውነቷን እያንቋሸሸ ወግጅ ከፊቴ ብሎ አሽቀንጥሮ ይጥላታል። ታዲያ እኔስ በሆነ የእነኝህ አይነት ከሃዲ ወንዶች ሰለባ ላለመሆኔ ምን ያክል እርግጠኛ ሆኜ ነው ልቤ ለነርሱ የምሰጠው? በፍጹም አላደርገውም። ሰውነቴ በእነዚህ እርኩሶች አትቆሽሽም። የተቀደሰ ገላይን በኃጢአተኞች አላረግስም። እግዚአብሔር ራሱ መርጦ እስኪሰጠኝ ድረስ በንጽህና መቆየት አለብኝ ስትል ወሰነች። ተስፋነሽ ሃይማኖቷን በጣም ታከብራለች። የፈለገው ነገር ቢመጣ እሁድ ቀን ከቤተ ክርስቲያን አትቀርም። በሥራም ቀን ቢሆን ጥቂት ፋታ ካገኘች ሮጣ እዚያው ነው። በአጠቃላይ ከቤተ ክርስቲያን አጠፋም። በተለመደው መሠረት አንድ እሁድ ቀን ወደ ቤተ ክርስቲያን ሄዳ ጥግ ቁጭ ብላ ጸሎት በማድረስ ላይ ሳለች ላይኗ የምታውቀው የመሰላት አንድ ሰው በአጠገቧ ውልብ አለባት። ሰውየው ጫማውን አውልቆ በእጁ ይዞ ወደ ቤተ መቅደሱ ዘልቆ ገባና በጉልበቱ ተንበርክኮ ይጸልያል። ከኋላው አተኩራ ስታየው ቆየችና ተመልሶ እስኪመጣ ጠበቀችውም። ጸሎቱን ጨርሶ ከተንበረከከበት ተነስቶ ከቤተ መቅደሱ ለመውጣት ወደ በሩ ሲመጣ እዚያው ጥግ ቁጭ እንዳለች በጥሞና ፊቱን ታስተውለው ጀመረ። ይህን ሰውዬ በደንብ አውቀዋለሁ፣ ግን የት ነው የማውቀው? ብላ ራሷን ጠየቀች። ትንሽም አሰበች። ምንም ብልጭ ሊላት አልቻለችም። ብቻ ህሊኑ አስጨነቃት። ታውቂዋለሽ እንጂ በደንብ ታውቂዋለሽ እያለ እረፍት ነሳት። ለማስታወስ ባለመቻሏ ተናደደችና ብድግ ብላ ከቤተ መቅደሱ ወጣች። ጫማዋን አጥልቃ ቀና ስትል ሰውየውን በሩ ላይ ቆሞ አየችው። ወደፊት ራመድ አለችና ለማጣራት ዞር ስትል ከሰውየው ጋር አይን ላይን ተጋጩ። አፈረችና መንገዷን ቀጠለች። ግን ከውስጧ አንድ ያላወቀችው ኃይል ገፋፋትና በድጋሚ ልታየው ዞረች። አሁንም እንደ ቅድሙ አይን ላይን ተጋጩ። እንግዲህ ሳልዞርም ሰውየው ምን ይለኛል? ሆይ
አለችና ያጥሩን በር ወጣ ስትሄድ ሰውየው ከመቻዋ ጠገቧ ደርሶ በጎንጎኗ ቀስ ይያለ ይራመዳል። እሱም እንደርሷ ግራ ገብቶታል። የሚያውቃት መስሎታል። ሁለቱም ሆድሆዳቸውን እየከነከናቸው ዝም ብለው ተጓዙ። በዚህ መሃል ተስፋነሽን ያደረገችው ጫማን ሸራቷት ለመውደቅ ስትንገዳገድ ሰውየው እህቴን አለና ክንዷን ይዞ ከመውደቅ አዳናት። እግዚአብሔር ይስጥልኝ እያለች ሰረቅ አድርጋ አየችውም። ምንም አይደል፣ እኛ አንድ አገር ልጆች እርስ በርሳችን ካልተዛዘንማ ምኑን ኢትዮጵያኖች ሆነን አለ ፈገግ ብሎም። እሱስ ልክ ነው አለች መሬት መሬቱን እያየች። ሌላ ቃላት ሳይለዋወጡ ወደ ቤቷ የሚታጠፈው መንገድ ልትጀምር ስትል እሺ ደህናዋል፣ እኔ በዚህ በኩል ነው የሚሄደው አለችው እንደማፈር ብላ። እኔም በዚሁ ነው መንገዴ አለ ሰውየው ድንገት አፉ እንዳመጣለት። ከቤቷ አጠገብ የሚኖሩትን ሰዎች ሁሉ የምታውቃቸው በመሆኑ እሱ ከየት መጣ ስትል በልቧ እዚህ ሰፈር ነዋሪ ነህ አለችው በጎን አየት አድርጋም። አይ እኔ እንኳን እንግዳ ነኝ አለና ወደ መሬት አቀረቀረም። ይህን ሲል አሳዘናት። እሷ እዛ አገር ገና ሄደች ጊዜ ይሰማት የነበረው ባይተዋርነት ታወሳት። ታዲያ የትኛው አፓርታማ ውስጥ ነው ያለኸው አለችው ከፊቷ ወዳለው ፎቅ እያየች። ወደዚህ የመጣሁት ዝም ብዬ ነው። ለጊዜው እኔ የምኖረው ጎዳና 212 ላይ ከሚገኘው ፕሪንስ ሆቴል ነው አለና ሐቁን አፈረጠው። ተስፋነሽ አሁን አመጣጡ ለምን እንደሆነ ገባትና ዝም ብላ መንገዷን ቀጠለች። የመኖሪያ አፓርታማዋ ለመድረስ አንድ 10 እርምጃ ሲቀራት ይቅርታ አድርጊልኝ የኔ እህት፣ ደፈርከኝ አትበኝና የማውቅሽ ይመስለኛል፣ ግን ለመጠየቅ ፈርቼሽ ነው ዝም ብዬ የምከተለሽ አላት። የመጣው ይምጣ ብሎም በድፍረት የት የምታውቅኝ ይመስልሃል ስትል የራሷን ደብቃ ጠየቀችው። እኔ እንጃ መልክሽን የማውቀው ነው የሚመስለኝ አለ። እዚህ ከመጣ ስንት ጊዜ ይሆንሃል አለች ቤቷ ደጃፍ በመድረሷ ቆመ ብላም። 3 ወሬ ነው አላት። ውይ ገና! እንግዲያውስ በመልክ መመሳሰል ይሆናል እንጂ ልንተዋወቅ አንችልም። እኔ ልጆኜ ነው ከቤተሰቦቼ ጋር ወደዚህ የመጣሁት አለችውና ወደ ፎቁ ከመውጣቷ በፊት ለሰላምታ እጇን ስትዘረጋለት፣ ለማንኛውም የአንድ አገር ልጆች ስለሆንን ብንተዋወቅ አይከፋም። የእኔ ስም አዳነ ይባላል፣ ያንቺስ? አላት እጇን እንደጨበጠ። አዳነ ነው ያልከኝ? አለች ግር ያላት መስላ። አዎ አዳነ ይበልጣል እባላለሁ አላት። ይህን ስም የማውቀ ይመስለኛል፣ የትውልድ አገር የት ነው አለችው ለመልሱ በጣም በመጓጓት አይነት አትኩራ እያየችውም። ጎጃም ደብረ ማርቆስ ነው ሲል አጭር መልስ ሰጣት። ወይኔ ጉዴ ፈላ አለችና በመጮ እጇን ከእጇ አስለቅቃ አንገቱን አቀፈችው። እሱም ልክ ከእንቅልፉ እንደባነነ ሰው ተስፋነሽ አለና በሁለት እጁ ትከሻዋ ላይ ተጠመጠመ። ለደቂቃዎች ያክል ተቃቅፈው ቆዩ። ተስፋነሽ አገር ቤት ሳለች ገና በ10 ዓመቷ ለባል ተለምና እንደነበር ለእናቷ አክስት የተሰጠችውና ወደ አዲስ አበባ እንድትመጣ የተደረገውም በዚሁ ምክንያት መሆኑን ወይዘሮ ይመኙሻል የነገሯት ቢሆንም ለጋብቻ የጠየቀው ሰውዬ ማን መሆኑን ፈጽሞ አታውቅም ነበረ። አሁንም አዳነን ስታገኘው እንዲህ የደነገጠችው ያድሮ ሕፃን ሳለች አገር ቤት ሆና የምታውቀውን የሀገሯን ልጅ ከብዙ ዓመት በኋላ እዚህ ሰው ሀገር በማግኘቷ ተደስታ እንጂ የሌላ አይደለም። አዳነ ግን በልብ ውስጥ ተዳፍኖ የቆየውን የፍቅር ረመጥ ተቆስቁሶ ይለበልበው ጀመረም። ወደ አፓርታማው ፎቅ የሚወጡ ሰዎች ቆም ብለው በአድናቆት ሲመለከቷቸው ከእቅፉ ውስጥ አወጣት። የናፍቆት እንባው ግን ገንፍሎ በጉንጮቹ ይንኳለላል።
የሱን ለክሶ ስታይ የሷም አይኖች በእንባ ተሞሉ። ቡርቃ ያደገችበት የገጠሩ ቀይዋ ታወሳት። እናትና አባቷ እህቶቿ ሁሉም ነገር ተሰልፎ ፊቷ ተደቀነ። የወላጅ የወገን የጎረቤት ባጠቃላይ የሀገር ትዝታ ናፍቆት ስቅስቅ ብሎ አስለቀሳት። አቅፎም አባበላት። ና ቤታችንን አይተ ትሄዳለህ አለችና እጁን ይዛ ወደ አሳንሰሩ ወሰደችው። በሩን የከፈተችላት ሄሩት ራሷ ነበረች። ከተስፋንሽ ጋር የመጣውን እንግዳ ሰውዬ ስታየው ድንግጥ ብላ ቆም አለች። እታለምዬ ታዋቂው የአገራችን ልጅ ነው ስትል አስተዋወቀችው። ሂሩት ፈገግ አለችና እንደ ዘመድ ሳመችው። ከዚያም በመሽቆጥቆጥ ወደ ሳሎን እንዲገባ ጋበዘችው። ተስፋነሽና ዳነ ሳሎን ተቀምጠው ሲጨዋወቱ ሂሩት ቁርስ አሰናድታ ይዛ መጣች። ሦስቱም በአንድ ላይ የቀረበውን ቁርስ እየተመገቡ ስለ አገር ቤት አንስተው ሲያወሩ አዳነህ እንዴት ወደዚያ ሊመጣ እንደቻለ ጠየቁት። እሱም ሁኔታውን ከመጀመሪያው እስከ መጨረሻው ድረስ ተረከላቸው። ሂሩት በጥሞና ስታደምጠው ቆየችና ወይ ግሩም፣ ያንተና የተስፋነሽ ሕይወት ገጠመኝ አንድ ይመስላል አለች። አይ አለማወቅ፣ እኔስ እሷን ብዬ አይደል ከአገሬ ወጥቼ ለዚህ ደረጃ የበቃሁት አለ አዳነ በሆዱ። አሁን ኮርስህን ለመጨረስ ስንት ጊዜ ይቀረሃል ስትል ጠየቀችውም። አጭር ኮርስ ነው፣ 5 ወር ብቻ ነው የሚቀረኝ አለ። ጥሩ፣ ባለው ጊዜ ውስጥ ግን መጠየቅ አለብን። ወደ አገር ቤት ስትመለስም ለቤተሰብ መልእክት ይዘህልን ትሄዳለህ። ለማንኛውም እስከዚህ ያረፍክበትን ሆቴል መተን እናይልሃለን አለችና ሂሩት እንደ ልባቸው ይጫወቱ ብላ ከአጠገባቸው ልትነሳ ስትል አዳነ ቀድሟት ለመሄድ ተነሳ። እንዴ ትንሽ ተጫወት እንጂ አለች። ተስፋነሽ ገና ሳጠግበው ሊሂድ ሲል ሆዷን ባርባር አለውና አይ ሰሞኑን እመጣለሁ፣ አሁን ትንሽ ጥናት ስላለብኝ ነው የቸኮልኩት። ሌላ ጊዜ በፕሮግራም በሰፊ የምንጫወተው ነገር አለ ብሎ የተስፋነሽን አይን አይን እያየ የሳሎኑን በር ከፍቶ ወጣ። ውጪ ድረስ ሸኝተውት የሆቴሉን ስልክ ቁጥር ተቀብለው ተመለሱ። ተስፋነሽ ከዚያ በፊት ተሰምቷት የማታውቀው አንድ ስሜት ይሰማት ጀምሯል። ቤተ ክርስቲያን ውስጥ ጸሎት በማድረስ ላይ ሳለች ያኔ ያላወቀችው የአሁኑ አዳነን ልክ እንዳየችው ነው ይህ አዲስ ስሜት የተሰማት። ምን ሆኜ ነው ብላ ራሷን ጠየቀች። በፊትስ እሱ መሆኑን ባለማወቄ ነው፣ አሁን ግን ካወቅኩት ወዲህ አይቶኝም እንዴ ሆሆ አለች። የገዛ ስሜቷ አሳፍሯት እንደው ብቻ ገጽታው ፊቷ ላይ እየመጣ ግትር ይልባታል። ያንን በረዶ የመሰሉ ጥርሱን ፈገግ አድርጎ ጠይም ውፊቱ ከለግላጋ ቁመናው ጋር ድቅን እያለ መቆሚያ መቀመጫ ነሳት። በሥራ ላይ እያለች ምግብ ስትበላ ድንገት ፍዝዝ ትልና ዐይኗን ቦዘዝ አድርጋ ማዶ ማዶ ስታይ ትቆያለች። ሰሞኑን ልክ አይደለሽም እኮ ተስፋነሽ፣ ይሄ ሁኔታ ደግሞ ይታይብሽ የጀመረው በቀደም ዕለት የአዳነ ያልሽው ሰውዬ እኛ ቤት ከመጣ ወዲህ ነው። ስለ ቤተሰቦቻችን የነገረሽ ነገር አለ እንዴ ስትል ለውጧን በደንብ የተከታተለችው ሂሩት ጠየቀቻት። አረ ምንም አልነገረኝም። ለውጥ ይታይብኛል እንዴት አለምዬ ስትል የውስጧን ስሜት ያወቀችባት መስሏት እንደ ማፈር ብላ ጠየቀቻት። በደንብ እንጂ ለአንቺ አይታወቅሽም ማለት ነው። ጭራሽ እንዲያውም አንዳንዴማ የቀረበልሽን ምግብ እንኳን ለመመገብ የምትረሽበት ጊዜ አለ። ደግሞ ሌላ ጊዜ ብቻሽን መሳቅ ሁሉ ጀምረሻል ስትላት ይባሱኑ ከትከት ብላ እምቧ እስኪረግፍ ድረስ ሳቀች። ሂሩትም ሁኔታው አሳቃት። ከዚህ በኋላ በተቻላት መጠን ራሷን መቆጣጠር ጀመረች። ቢሆንም ግን የእንግዳ ስሜት ውስጧን እየኮረኮረ ማስቸገሩን ከቶ አልተወም። በሰጣት የስልክ ቁጥር ሁሌ ማታ ማታ ትደውለታለች። ሂሩት ግን ይህን አታውቅም።
አዳንም በበኩሉ ባልጠበቀውና ባላሰበው አጋጣሚ የሄደበትን ከተማ ለማጥናት በእግሩ ሲዘዋወር ቤተክርስቲያን በማየቱ ጸሎት ለማድረስ ጎራ ሲል ድንገት ያያት ልጅ የሚያውቃት መስሎ ሲከተላት ቆይቶ በመጨረሻም ተስፋነሽ መሆኗን ሲያውቅ ያ በሆዱ አርግዞት ለረጅም ዘመናት ሲያብሰለስለው የኖረው የፍቅር ሽል ዛሬ ነፍስ ዘርቶ እየተላወሰ ጤና ነስቶታል። ብቻ ይህን ታሪክ ለማን እንደሚነግረው ከማን ጋር ደስታው እንደሚካፈል ጨንቆት በሰው ሀገር የልብን የሚያውት ዘመድ በሌለበት ብቻውን ይሰቃይ ጀምሯል። አሁን ምን ማድረግ አለብኝ? እንዴት ብዬስ ፍቅሬ ልግለጽላት? እጮኛስ ቢኖራት? ይህን ሲያስብ እንደ እብድ አደረገው። የማቅለሽለሽ ስሜት ተሰማው። በመኝታ ክፍል ውስጥ ተንቆራጠጠ። ምነው አምላኬ፣ ደህና የረሷትን ለምን አገናኘኝ? በቃ አሁንማ የመጣሁለትንም ዓላማ መርሳቴ ነው። በፍጹም ትምህርቴን መከታተል አልቻልኩም። እሷኑ ማሰላሰል ሆኗል ሥራዬ። አቤት ፈጣሪ፣ ምን አልኩ? ይቺን የማትበላው ወፍ እያሳየኸኝ ያረፈውን ልቤን ባታስሞነጫጭርብኝ ምን ቸገረ? ደግሞ አሁን ልክ እንደ ሥጋ ዘመድ ነው የቀረበችኝ። ድሮ ላግባት ብዬ መጠየቄንም ያወቀች አልመሰለኝም። ብታውቅ ኖሮ አትጠጋኝም ነበር። ዳሩ እኔ እሷ ሕፃን ናት፣ ምን ብለው ይነግሯታል? ብቻውን አንተ መላ ፈጠርልኝ ብሎ ለእግዚአብሔር የቤት ሥራ ይሰጥና ሁሉንም ማሰብ ትቶ ጋደም ይላል። ቢሆንም እንቅልፍ ባይኑ አይዞርም፣ ግን ድካም ይሰማዋል። ሰውነቱ በአንድ ጊዜ ቀነሰ፣ የምግብ ፍላጎትም አጣ። በዚያ ላይ ደግሞ ትምህርቱ እጅግ እየከበደው መጣ። እንዲህ በሐሳብ እየዋዠቀ ሳለ ስልኳን ቃጭለም። ሩጦ አነሳው። የደወለችው ተስፋነሽ ነበረች። ከመደንገጡ የተነሳ የንግግሩ መላቀቅ ጠፍቶት ሲርበተበት ሰማችና፣ ነው ተኝተ ነበር እንዴ? አለችው። በልቧ ይህን ጊዜ ከሴት ጋር ተኝቶ ነበር ማለት ነው ስትል ምናቧ በፍጥራት ሴት ቀናችባት። ውስጧን ብሽቀት ተሰማት። ኧረ አልተኛውም፣ እያጠናው ሳለ ነው የደወልሽው ሲላት፣ ለመረጋጋት እየሞከረች እኔ እንኳን የደወልኩት ነገ ለሁላችንም የረፍት ቀን ስለሆነ እኛ ዘንድ እንድታሳልፈው ልነግርህ ነው። ሌላ ፕሮግራም ይኖራል እንዴ? ስትል ጠየቀችው። ምንም ፕሮግራም የለኝም። ከማን ጋር ይዛለሁ ብለሽ? ማንስ ያውቀኛል? እግዚአብሔር ይህን አይቶልኝ አይደል እንዴ ከአንቺ ያገናኘኝ አላት። በል እንግዲያው እንጠብቅሃለን፣ እስከዚያው ቻው ብላ ስልኩን ዘጋችው። እሱ ግን ቶሎ አልዘጋውም። መነጋገሪያው እንደያዘ ፍዝዝ ድንግዝ ብሎ ለብዙ ሰዓት ቆመ። በኋላ የግዱን የስልኩን እጀታ አስቀምጦ ወደ መኝታው ሄደና የጀመረውን ሐሳብ ያውጠነጥነው ገባ። ጥቂት ሲያውጣና ሲያወርድ ቆይቶ ጥሩ ነው አለ ለብቻው። ጥሩ ነው። በዚህ አጋጣሚ እጮኛ እንዳላትና እንደሌላት ለማወቅ እችላለሁ። ምናልባት ካላት እሱ የሚገኝ ይሆናል። መቼም ዝም አትልም፣ እጮኛዬ ነው ብለው ተዋውቆ ማለቱ አይቀርም። አቤት ምን ይውጠኝ ይሆን? ያኔ እዛው ወድቄ ዋረድ ይሆን? አምላኬ ከዚህ ጉድ አድነኝ ብሎ ተማጸነና መኝታ ውስጥ ገብቶ ተኛ። በንጋታው ከእንቅልፉ ተነስቶ በባኞ ውሃ ሰውነቱን ተለቃለቀና ሲመረቅ ከአቶ አብርሃም የገዙለትን ሙሉ ሱፍ ከከረባት ጋር ለብሶ ሽክ ብሎ ወደ እነ ተስፋነሽ ቤት ሄደ። መጥሪያውን ሲደውል የከፈተችለት ራሷ ተስፋነሽ ነበረች። ሁለቱም በውስጣቸው የደበቁት ስሜት እየገፋፋቸው ልክ ለብዙ ዓመታት ሳይገናኝ ኖሮ አሁን እንደተያየ የቅርብ ዘመድ ወይም የልብ ጓደኛ ተቃቅፈው ተሳሳሙ። ጎን ለጎን ተቀምጠው ሲጫወቱ ሂሩት የጓዳውን በር ከፈት ታደረገችና መተን እናያለን ብለን በወሬ ቀረን አይደል? እያለች መታ ሳመችው። መቼ ይመቻል ብለሽ ነው? እዚህ እንደኛ ሀገር ቁጭ ብሎ የሚጫወትበት ጊዜ የለም። ያው ሁሌም ሥራ፣ ሁሌም መባከን ነው። ይሄም በመሆኑ ከበለጸጉት አገሮች አንዷና ግንባር ቀደም ተጠቃሽ ለመሆን በቅታለች። የእኛማ ሀገር ብዙ የሚያሰራና የሚለማ መሬት እያላት ሕዝቦቿ ከመሥራት ይልቅ ማውራት፣ ለፍቶና ደክሞ ከማግኘት ይልቅ የሰው መመኘትን፣ በሌላው መቅናትን፣ እርስ በርስ መመቀኛኘትን
እንደ ባህል ቆጥረን ያኑ ስናመነዥከው አገራችን እድሜ ልኳን ከሀብታም እጅ እርጥባን ወይም ብድር ስትለምን ትኖራለች። ምን ይደረግ? እንዲሁ የአንድ ወንዝ ልጆች ስንገናኝ ገመናችንን ብሶታችንን እኛው ለራሳችን ከመንገር በቀር ሌላ ምን እንፈይዳለን ብለሽ ነው አለና አንገቱን ወደ መሬት አቀረቀረ። የሩትና ተስፋነሽ አይናቸውን ከሱ ላይ ሳይነቅሉ ሲያዳምጡት ቆዩና እውነት ብለሃል የኔ ወንድም፣ እንደተናገርከው በሀገራችን የሥራና የኑሮ ሁኔታ ቢመቻችልን መች ከሀገራችን ወጥተን በሰው ሀገር ባይተዋር የለማኝ አገር ዜጋ ሆነን በንቀት እየታየን ኖር ነበር። መቼ አገር የእናት አባት የቤተሰብ ናፍቁት ውስጣችን እያቃጠለን ላይ ላይኑን የተደሰትን መስለን ራሳችን እየሸነገልን በውሸት እንኖር ነበር ብላ እሷም ትክዝ አለች። ተስፋነሽ ምንም ሳትናገር አይኗ እንባ ቋጠረ። ወዲያው የጓዳው በር ተከፈተና አንድ ሰው ብቅ አለ። አዳነ በተቀመጠበት ከው ብሎ ቀረ። ሰውየው ፈገግ እያለ እነሱ ወደ ተቀመጡበት ክፍል ሲመጣ ሳሚ፣ የአገራችን ልጅ ያልኩ እሱ ነው፣ ተዋውቀው አለችና ወደ አዳነም ፊቷን አዙራ ባለቤቴ ነው ተዋውቁ ስትል ሁለቱንም አጨባበጠቻቸው። ይህን ጊዜ አዳነ ታላቅ እፎይታ ተሰማው። መጀመሪያ ሰውየውን ሲያይ የተስፋነሽ ባል ወይም እጮኛ መስሎት ነበር በጣም የደነገጠው። አሁን ግን ተረጋግቶ ተቀመጠ። የሂሩት ባለቤትም ከአንዱ ሶፋ ላይ ተቀምጦ ስለ ሀገሩና እንዴት ወደዚያ ሊመጣ እንደቻለ እየጠየቀው በሰፊው ጨዋታ ጀመሩ። ሁለቱ ሴቶች ተነስተው የምሳ ዝግጅታቸውን ብፌ ላይ ሲደረድሩ ቆዩና ለምሳ እንዲነሱ ወንዶቹን ጋበዙ። ልክ ብዙ ተጠሪ እንግዳ ያለ ይመስል ዝግጅቱ በጣም ሰፊና ልዩ ነበረ። ይህ ሁሉ ለአዳነ ክብር ሲባል የተደረገ ነው። በቤት ውስጥ ያሉት አራቱ ብቻ ከቀረበው መሰናዶ እንደ ፍላጎታቸውና የመጠናቸውን ያክል አንስተው ዙሪያ ከበው በመቀመጥ እየተጫወቱ ይመገቡ ጀመረ። በተለያዩ ርዕሶች ላይ ሲወያዩ ደግሞ ሲስቁ ላያቸው በጣም ያስቀናሉ። የሁሉም ፊት በደስታ ፈክቶ ነበረ። በጨዋታው መሃል የተስፋነሽን ያለማግባትና እጮኛም እንደሌላት ስለዚህ ጉዳይ ሲያነሱባት እንደማትወድ ብዙ የተማሩና በቂ ሀብት ያላቸው የተለያዩ ሰዎች ለጋብቻ ጠይቀዋት ፈቃደኛ ሳትሆን መቅረቷን ወይዘሮ ይመኙሻል ሰምተው ቢቸግራቸው ሕፃን ሳለች ለጋብቻ ጠይቆ ያልተሳካላት ሰውዬ ድግምት አስደግሞባት ይሆናል ማለታቸውን ሂሩት ስትነግራቸው ከተስፋነሽ በቀር ሁሉም በሳቅ ተንከተከቱ። የልቡን ሲነግሩት የኮረኮሩትን ያክል ያስቀዋል የተባለው ተረት በሱም ደረሰና አዳነ እንባው እስኪረግፍ ድረስ በሳቅ ተንፈራፈረም። ተስፋነሽ የእሷን ነገር ሲያነሱ አፈረችና በደግ ብላ የተበላበትን ዕቃ ሰብስባ ወደ ወጥ ቤት ገባች። አይ አይደል ስትሸሽ ይሁል ሲነሳባት ፈጽሞ አትወድም። እኔ ምን ማድረግ እንዳለብኝ ግራ ግብት ብሎኛል አለች ሂሩት ሁለቱንም በየተራ እያየች። በአንድ በኩል ሌላ እንዳልቀደመው ሲሰማ ልቡ ደረቱን ቀዶ ይወጣ እስኪመስለው በደስታ ፈንጥዞ፣ በሌላ በኩል ደግሞ የፍቅር ጥያቄ ለመቀበል ፈቃደኛ ያለመሆኗንና በተለይም የመጀመሪያ ትዳር ጠያቂዋ ድግምት አስደግሞባት ይሆናል የሚል ጥርጣሬ በቤተሰቦቿ የጫረባቸው መሆኑን ሲሰማ ብርክ ያዘው። በሁለቱ ስሜቶች መካከል ተወጠረ። በዚህ አይነትማ እግዚአብሔር ፈቅዶ እንኳን ትዳር ብንመሰርት ድግምቱ ሰምሮለት ሌላ አታሳየኝ ስትል ኖራ በመጀመሪያ እንደተለማት በመጨረሻም እጁ አስገባት ሊሉኝ ነው ወይ? አብሰይ ምርቅና ፍትፍት ሆነብኝ ነገሩ እያለ በሐሳብ ጭልጥ ብሎ ከሄደበት ሳይመለስ ተጫውት እንጂ ስትል ሂሩት አባነነችው። እሺ እጫውታለሁ አለ ላፉ ያክል። መንፈሱ ግን አሁንም ከገባበት የሐሳብ ማጥ ውስጥ አልወጣም። ደግሞ እኮ ሌላው የቸገረኝ ነገር እነሱ ልክ እንደ ዘመድ ቆጥረው ይህን ሁሉ ግልጽ አድርገው ሲያጫውቱኝ ሳዳምጥ ቆይቼ ላግባት ብዬ ስጠይቅ ምን ይሉኛል? ከሃዲ እርመበላን የሚያደርጉኝ ሁለተኛ አይኔን አያዩኝም። አብስ ግብርጉ አለና ፊቱን በሁለት እጁ ሸፈነ። እሱ ግን አልታወቀውም። ምን ነው
ራስክን አመመህ እንዴ? ስትለ ሂሩት አሁንም ቀሰቀሰችው። ድንግጥ አለና ሳቅ እንደማለት ብሎ አረ በፍጹም ደህና ነኝ አላት። ቆይ እንዲያውም የሚያዝናና ፊልም ልክፈትልህ? በደረቁ ቦር ያዝንህ እኮ ብላ ከተደረደሩት ካሴቶች መካከል መራርጣ ቪዲዮስ ጨመረችና ከፈተችው። ስለ ፊልሙ ቆንጆነት በወሬ ከመስማቷ በቀር ተቀምጣ አላየችውም ነበረ። እኔም ጊዜ አግኝቼ አላየሁትም፣ ብቻ ሰዎች ሲያደንቁት ሰምቼ ነው የገዛሁት። እስኪ ዛሬ ድሜ ላንተ ቁጭ ብዬ በሰበቡ ልመልከተው አለችና ተመቻችታ ቁጭ ካለች በኋላ ተስፋነሽ ተስፋነሽ ስትለ ተጣራች። ጥሪውን ሰምታ ከወጥ ቤት ብቅ አለችናም ፈለግሽኝ እንዴ አለቻት። ምን እየሰራሽ ነው? ነይ እንጂ እንግዳውን ማጫወቹ፣ ጥሩ ፊልም ስለሆነ ቁጭ በይና ተከታተይው አለቻት። አነጋገሯ የትዕዛዝ አይነት ነበረ። ተመለሳ ወደ ወጥ ቤት ገባችና ጥቂት ቆይታ ቡና በማቅረቢያ ከስኒዎች ጋር ይዛ መጣ። ለሁሉም ቀዳችና ለራሷም ይዛ አዳና አጠገብ ቁጭ አለች። ሂሩት ቡናውን ፉት አለችና አጅሪት ለካ ድምጿን ያጠፋችው ይህን ውስኪ የመሰለ ቡና እያፈላች ኖሯል። ይቺ ጉድ ጉድ ማለቷን ታውቂባታለሽ ብላ ቅድም ሸሽታ ሄደችበትን ነገር አይበሉሽ እንጂ እንደ ማለት በቀልድ መልክ ባሽሙር ጎነጥ አደረገቻት። ሁሉም ያነጋገሯ ዳርዳርታ ገባቸውና ተያይተው ሳቁ። ፊልሙ ጀምሯል። በአንድ የፍቅር ታሪክ ላይ ያተኮረ ነው። ልጅቱ በጣም የምትወደውና ከድሃ ቤተሰብ የተወለደ በጣም ቆንጆ የሆነ ፍቅረኛ አላት። የእሷ ቤተሰቦች ግን ከበርቴና ስመጥር በመሆናቸው ከእነሱ ዘር ለመጋባት የሚያቆበቅበው ቁጥሩ ብዙ ነው። በዚያ ላይ ይችኛዋ ልጃቸው ውብ ስለሆነች በሀብትና በዝና የሚመኩ የተለያዩ ሰዎች ለጋብቻ ይጠይቋታል። ሆኖም ለአንዳቸውም ፊት አልሰጠቻቸውም። ከእሷ ፊት ቢያጡም በወላጆቿ በኩል ልትገደድ እንደምትችል በመተማመን ጥያቄውን ለወላጆቿ አቀረቡ። ወላጆቿም ለክብርና ለዝና ታላቅ ቦታ የሚሰጡ በመሆናቸው ከጠያቂዎቹ መካከል የትልቅ ሰው ዘርና ባለብዙ ሀብት የሚሉትን አንድ ሰው መርጠው ጋብቻውን ፈቅደናል ሲሉ መልስ ሰጡም። በዚህ የተደሰተው ሰውዬም ለወላጆቿ የወርቅ ስጦታ ያመጣላቸዋል። ይህ ሁሉ ሲሆን ልጅቷ አታውቅም። በመጨረሻ ሰርጉ ሲደገስ የእሷ መሆኑን ሰማች። ንዴቷ ገንፍሎ ወላጆቿ መኝታ ቤት ድረስ በመሄድ ለማግባት እንደማትፈልግ ብትፈልግም እንኳን ሌላ ፍቅረኛ እንዳላትና ከሱ በቀር የማታገባ መሆኑን እያለቀሰች ትነግራቸዋለች። በዚህ ድፍረቷ አባቷ መሬት ላይ ጥለው ይደበድቧትና ዳግም እንደዚህ ያለ ብልግና ብትፈጽሚ ወየውልሽ ሲሉ ያስፈራሯታል። ይህንኑም ከፍቅረኛዋ ጋር በነበራቸው ቀጠሮ ሲገናኙ ትነግረዋለች። ምን ማድረግ እንዳለባቸው ዘዴ ሲፈልጉ ቆይተው ለመጥፋት ይወስናሉ። ለመጥፋት ደግሞ ገንዘብ የላቸውም። ምን እየበሉስ ይቆያሉ? በመጨረሻም ልጅቱ አንድ ሐሳብ አመጣች። ዝም ብላ እስከ ሰርጉ ዋዜማ ድረስ ደስተኛና ሰርጉንም የደገፈች መስላ ወላጆቿ ቤት መቆየት፣ ከዚያም የሚመጣላትን ስጦታ ሁሉ መቀበል፣ ሙሽራው ለሰርጉ የሚያመጣውን ጥሎሽ በእሷ መኝታ ክፍል እንዲቀመጥ ማድረግ፣ ብቻዋን ስትሆን ክፍሏን ዘግታ ከመጣላት ስጦታ መካከል እጅግ ውድ የሆኑትን እንደ አልማዝ፣ ወርቅ የመሳሰሉትን እያወጣች በድብቅ ለፍቅረኛዋ ማቀበል፣ በቂ ያክል ሀብት ካወጣች በኋላ በሰርጓ ዋዜማ ወደ ውበት ሳሎን የምትሄድ አስመስላ ከቤት መውጣትና በዚያው መጥፋት። በቃ በዚህ ሐሳብ ተስማሙ። በውሳኔያቸውም ጸኑ። በተነጋገሩበት መሠረት ፍጹም ደስተኛ ለጋብቻው የተዘጋጀች መስላ መታየቷን ቀጠለች። ወላጆቿም ተደሰቱም። ከዘመድ ካዝማዱ የሚመጣላትም ስጦታ ይጎርፍ ጀመረ። መኝታ ቤቷ በስጦታ ክምር ተጨናነቀ። ወደ ሌላ ክፍል ገብቶ ይቀመጥ እንዳይባል እያመቻቸች እያጠጋጋች ትደረድራለች።
እጮኛዋ በተደጋጋሚ ስልክ እየደወለ ሊያገኛት እንደሚፈልግ ሲነግራት ምክንያት እየፈጠረች አጠገቡ ሳትደርስ ቀረች። ነገር ግን በስልክ ስታነጋግረው የወደደችውና የሰርጋቸው ለስኪደርስም በጣም የቸኮለች መስላ ነው። ታዲያ እሱም እውነት መስሎት በየጊዜው የተለያዩ ስጦታዎችን ይልክላታል። ያንን ሁሉ ቀስ እያለች እያወጣች ለፍቅረኛዋ ስታቀብል ቆየችና በሰርጉ ዋዜማ ሙሽራው በሚዜዎች አማካኝነት ለሙሽሪት የሚሆኑ በርካታ አልባሳትና ከወርቅና ከአልማዝ የተሰሩ ልዩ ልዩ ጌጣጌጦችን ላከ። የመጣውን ዕቃ መኝታ ክፍሏ እንዲገባ አዘዘችው። ቤተሰቡ በሙሉ በሰርጉ ሥራ እንደተጠመደ አረጋግጣ የሙሽራ ልብሷንና ጌጣጌጦቿን ቀለል ባለ የመንገድ ሻንጣ ውስጥ ከታ በመስኮት አሾልካ ወደ ውጪ ከወረወረችው በኋላ እሷም ሹልክ ብላ ሳትታይ ወጣችና ሻንጧን አንስታ አመለጠች። በእግሯ ብዙ ርቃ ከሄደች በኋላ ፍቅረኛዋ ከሚጠብቃት ቦታ ደረሰች። ወዲያው ተቃቅፈው ተሳሳሙና ወደ ሌላ ከተማ በሚወስደው አውቶቡስ ተሳፍረው ጉዞ ጀመሩ። ከአራት ሰዓት በኋላ ቀደም ብለው ፍቅረኛዋ ለመኖሪያቸው ካዘጋጀው ስፍራ ደረሱ። ከአውቶቡሱ ወርደው እሱ ሻንጣውን ተሸክሞ ወደ ተከራየው ቤት ወሰዳት። ቤታቸው በጣም ትንሽና ካልጋ በቀር ምንም ዕቃ የሌለበት ቀዝቀዝ ያለች ብትሆንም እሷ ግን ፈነጠዘች። ራታቸውን ከሆቴል ገዝቷ መጣና እየተሳሳቁ እየተጫወቱ በልተው በትንሿ አልጋቸው ላይ ጋደም አሉ። በነጋታው ጠዋት ገበያ ሄደው አስፈላጊ ዕቃዎችን ገዝተው መጡና ለምሳ የሚሆን ምግብ አዘገጃጁ። ቤታቸውንም አሳመሩ። ከዚህ በኋላ ልጅቷ እጮኛዋ ያመጣላትን እጅግ ዘመናዊ የሆነ የሙሽራ ልብሷን ለባበሰች። የወርቅ የአልማዝ ጌጦቿንም አጠለቀች። ፍቅረኛዋም ያለውን ልብስ ለባበሰና ፎቶግራፍ አንሺ ጠርቶ መጣ። ከዚያም ሁለቱ ሙሽሮች ብቻ አጃቢ ሚዜ ዘመድ በሌለበት የገዙትን ኬክ ፊታቸው አቅርበው የቀለበትና የጋብቻ ሥነ ሥርዓታቸውን ፍጹም ደስተኛ ሆነው አምረው ፈጸሙ። ወንደርፉል አለ። በድንገት ሳያስበው ካፏ ምልጦት አዳነ። ሁሉም ወደ እርሱ ዞረው ሲያዩት በተናገረው አፈረና አንገቱን አቀረቀረ። ፊልሙ ሲያበቃ ውይ እንዴት አሳዛኝ ታሪክ ነው አለች ተስፋነሽ። አያሳዝንም፣ ያስደስታል እንጂ አላት አዳነ ድምፁን ዝግ አድርጎ። እሱማ ልክ ነው፣ መጨረሻው በጣም ያስደስታል አለች እየሳቀች። እኮ ፍቅር ምንጊዜም አሸናፊ መሆኑን ሀብትና ምቾት ካለበት ትዳር ይልቅ ንጹሕ ፍቅር ኖሮ ሽምብራ የሚቆረጠምበት ትዳር እንደሚመረጥ አታውቂም እንዴ አላትና ለምሳሌ አንቺ ብትሆኚ እንደዚህ አይነት ምርጫ ቢቀርብልሽ የትኛውን ትመርጫለሽ ሲል ጠይቃት። እንዲህ ልክ እንደ ቅድሟ ልጅ ነዋ። ፍቅር ካለ ሁሉም ነገር አለ። ልብ ለልብ ካልተገናኙ በገንዘብ ላይ ቢተኛ ምን ፋይዳ አለው? ገንዘብ እኮ አላፊ ጠፊ ነው። ዛሬ ይገኛል፣ ነገ ይጠፋል። ስለዚህ ትዳር በፍቅር ላይ ከተመሰረተ የሚበላ እንኳን ባይኖር እግዚአብሔር ፍቅር ይወዳልና ያላሰቡትን ነገር አምጥቶ ይመግባቸዋል። ቤታቸውም ይሞላል፣ የሰሩትም ይባረካል። እና ልጅቷ ትክክለኛ ምርጫ ነው የመረጠችው አለችው። አዳነ ከመቀመጫው ተነስቶ ጨበጣት። ሄሩትና ባሏ የሁለቱን ውይይት ሲያዳምጡ ቆይተው በመጨረሻ ሲጨባበጡ ከት ብለው ሳቁ። እኛም የእናንተን ሐሳብ እንደግፋለን። ስለሆነም በአሸናፊነት በተወጡት ሁለቱ የፊልም ሙሽሮች ስም ዋንጫችን እናንሳ አለና ሳሙኤል ብርጭቆን ወደ ላይ ከፍ ሲያደርግ ሁሉም በሳቅ እየተንከተከቱ ብርጭቋቸውን አነሱ። ቀኑን በዚህ አይነት ደስ በሚል ሁኔታ ሳለፈው አመሻሹ ላይ አዳነ ተሰናብቷቸው ሲወጣ ተስፋነሽ ልሸኝ ብላ ተከተለችው። ከዋናው መንገድ ሲገቡ በቃ ተመለሽ መሽቷል አለና ጉንጯን ስሟት በፍጥነት ጥቂት እንደተራመደ ወደ ኋላው ዞር ሲል ቆማ ስትመለከተው አያት።
እጁን አውለበለበላትና ወደ ቤት እንድትገባ በመልክት ነግሯት መንገዱን ቀጠለ። ቤቱን ከፍቶ ሲገባና ስልኩ ሲጮህ አንዶነ ደና መግባቱን ለማረጋገጥ የደወለችው ተስፋነሽ ነበረች። ደና ገብቻለሁ። ይልቅ አንቺ ብርድ ላይ ቆመሽ ሳይሽ እንዴት አሳዘንሽ መሰለሽ አላት። አይ ምንም አይደል፣ በሰው ሀገር አንድ ነገር ብትሆንስ ካለኛ ማን አለ ብለህ ነው አለችው። ድምጿ ልዩ ቃና ነበረው። አዳነ አንጀቱ ሲላወስ ተሰማው። ምን እንደሚላት ጠፋውና አመሰግናለሁ የኔ ቆንጆ አላት ሳያስበው። ቆንጆ የሚለው ቃል ለራሱ አሳፈረው። የምትቀየመውም መሰለው። እሷ ግን ምንም አላጤነችውም። እሺ ደህና አደር ብላ ስልኩን ዘጋችው። በዚህ ዕለት በምስቅልቅል ሐሳብ እንደተዋጠ ሌሊቱ ነጋ። ከ15 ቀን በኋላ በተራው ሂሩትና ባሏን ተስፋነሽን በከተማው በታወቀ አንድ ትልቅ ሆቴል የምሳ ግብዣ አደረገላቸው። ወይኔ ይሄ ልጅ ግን ምን አይነት ሽቁጥቁጥ ነው አለቻት ሂሩት ተስፋነሽን ከግብዣው ተመልሰው ቤት ገብተው እንደተቀመጡ። በጣም እንጂ በተለይ እኔ የማደንቀው ከገበሬነት ተነስቶ እዚህ መድረሱ አለች ተስፋነሽ። እሱማ በቀደም ራሱ ሲናገር አልሰማሹም እንዴ? እኛ ኢትዮጵያኖች ሥራ ሳንሠራ ቁጭ ብለን በድላችን ስናማርር የደሃ ሀገር ሕዝቦች እየተባልን በንቀት እንታያለን ያለው ትዝ ይልሻል? አነጋገሩ እንኳን በጣም የበሰለ ነው አለች። ግን እኮ አገር ቤት ሳለው ሲወራ እንደሰማሁት በሕፃንነቱ ባህር ዳር ዘመድ ጋር ተወስዶ እስከ 10ኛ ክፍል እንደተማረና በኋላም ኢህአፓ ሆኖ ሊይዙት ሲሉ ተመልሶ አገር ቤት እንደገባና በእርሻ ሥራ እንደተሰማራ ነው አለች ተስፋነሽ። ሂሩት እንደ መደንገጥ ብላም ኢህአፓም ነበር ማለት ነው ለካ በአንድ ዓላማ የተሰለፍነን አለችና መሬቱን በእግሯ ትቆረቆሮ ጀመረ። እንዴ አንቺም ኢህአፓ ነበርሽ ስትል ተስፋነሽ ጠየቀቻት። አሁን ታዲያ በምን ምክንያት አሜሪካ የመጣው መሰለሽ? በስደት እኮ ነው ወደዚህ የመጣሁት። ብዙ ሆነን ከታሰርንበት ጠፍተን በእግራችን ያለ ምግብና ያለ ውሃ በበረሃ ተጉዘን አንዱ በድካም ተዝለፍልፎ ሲወድቅ ሌላው እያዘለው እርስ በርሳችን እየተደጋገፍን ከበርካታ ቀናት ጉዞ በኋላ የአገራችን ድንበር ተሻግረን ከዚያም በመጠለያ ጣቢያ ጥቂት ቆይታ አድርገን በተለያየ ጉልበት ሥራ ከተሰማራን በኋላ እድል አግኝተን የተሳካልን ወደ ተሻለ ሀገር ለመሄድ ስንችል እዛው የቀሩት ጓደኞቻችን ደግሞ ለመኖር ሲሉ ከአቅማቸው በላይ ሥራ በመሥራት ሕይወታቸውን ያጧሉ። የቀረነው እኛ በየሀገሩ ተበታትን እንኖራለን አለችና በሐሳብ ፈረስ የኋሊት ሽምጥ ጋልባ ጭልጥ አለች። እታለምዬ ምነው እስከ ዛሬ ይህን አልነገርሽኝም ታዲያ ስትል ከሐሳቧ መለሰቻት። አይ ማንሳትም አልፈልግም፣ ሳስታውሰውም ራሴን ያመኛል። አሁንም ሳስበው በዚህ ልጅ ምክንያት ነው የነገርኩሽ እንጂ የምወዳትን አገሬና ወላጆቼን ጥዬ ለመሰደድ ያበቃኝ ነገር ፈጽሞ ማንሳት አልፈልግም አለችና ዓይኗን ሞልቶት የነበረውን እንባዋ ዱብ ዱብ ይል ጀመረ። ውይ ታለሚ አፈር ስበላልሽ እንባሽ አይፍሰስ፣ ምነው ዛሬ አፌን በቆረጦ ባልነገርኩሽ ብላ አንገቷን አቅፋ አባበለቻት። እንባዋን ጠራረገችና አይ አዳነ፣ የትግል አጋሬ ስለሆነ ነው ለካ በጣም ያሳዘነኝ እኮ ስትል ተስፋነሽ ቀበል ላረገችና እኔም ነኝ። እንኳን አሁን በደንብ ተዋውቀን ገና ሳላውቀው ቤተ ክርስቲያን ያየሁት ጊዜ በጣም ደነገጥኩ፣ ልክ እንደ ሥጋ ዘመዴ ቆጠርኩት አለቻት። ለነገሩ እኔም ገርሞኛል፣ ሌላ ሰው እንዲህ ስቀርቢ አላየውሽም። እሱን ግን በጣም ነው የተጠጋሽው። እነማዬ ያሉት ድግምት ነው ምናምን ለቀቀሽ መሰለኝ አለችና ሳቀች። አንቺ ታለም ጉድ አመጣሽ፣ እኔ የቀረብኩት ልክ እንደ ወንድሜ ቆጥሬው እንጂ በሌላ እኮ አይደለም ብላ ተነስታ ልትሄድ ስትል ሂሩት ጎተት አድርጋ አስቀመጠቻትና ቆይ ተስፋ፣ በእኔ ሞት እውነቱን ንገርኝ፣ እሱ ላግባሽ ቢልሽ እንደ ሌሎቹም ቢትየዋለሽ ስትል እንደ ማባበል እየደባበሰቻት ጠየቀቻት። ወይኔ ጉዴ ዛሬ ፍጹም ልክ አይደለሽም፣ የማይሆን ነገር እኮ ነው የምትጠይቅኝ አለች እፍረት እየተሰማት። ምኑ ነው የማይሆነው
ስትል መልሳ በጥያቄ አፋጠጠቻት። እሱ መች ፈለገ? ደግሞ ትዳር ያስቆም ይበል እንጂ ጮኛ ትኖረዋለች። በዚያ ላይ እሱም እንደ እህቱ ነው የሚያየኝ አለች ወደ መሬት አቀርቅራ። አልመሰለኝም፣ አስተያየት እንኳን አንብቤዋለሁ። ብቻ ግን ይህ የምትዩ ሁሉ ሳይሆን ቀርቶ ቢጠይቅሽ ምን ትየዋለሽ ነው የኔ ጥያቄ አለቻት እያዋዛቻት። ሆይ ብላ አፏን በእጇ ያዘችና ዝም አለች። ንገርኝ እንጂ ዛሬ አንላቀቃትም ብላ እጇን ካፏ አነሳችባት። በቃ እሺ ነው የምለው አለች ፈርጠም አርጋ። እስኪ ሙች በይኝ አለችና እጇን ዘረጋችላት። እታለምዬ ሙች ብላ እጇን መታቻት። ብራቮ ብራቮ የኔ እህት አለቻትና ሳመቻት። በዚህ መሃል የሂሩት ባለቤት ሳሙኤል ሲመጣ ንግግራቸውን አቋርጠው ተነሱም።